ሰላም ጤና ያስጥልን ክብራትና ክብራን አድማጮቻችን፣ እንደምን አላችሁ? የዕለተ ማክሰኞ ማለዳ ዜናዎቻችንን ከአንድ ኢትዮጵያ ሚዲያና ኤንተርቴንመንት እናሰማለን። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በመጋበዝ ወደ ዜናዎቻችን አለፍን። በአዲስ አበባ ከተማ አስተዳደር የሚገኙ የመንግስት ትምህርት ቤቶች ላይ የሚታዩ ችግሮችን ለመቅረፍ አስተዳደሩ የተለያዩ ስራዎችን ሲሰራ ቆይቷል። በተያዙ ዓመትም ትምህርት ቤቶቹን ለመማር ማስተማር ሂደቱ ከማዘጋጀትና ከማደስ አንስቶ የተማሪዎቹን ዩኒፎርም እደላ ጨምሮ የተለያዩ ስራዎችን ሰርቷል። ከዚህም ባለፈ ከ300,000 በላይ ተማሪዎችን ምገባ ለማስጀመር ማቀዱን አስተዳደሩ ገልጾ ነበር። በዚህም የቅድመ ዝግጅት ምዕራፍ ስራዎችን በማገባደድ በይፋ የተማሪዎችን የምገባ መርሃ ግብር ዛሬ ያስጀምሯል። ከአንድ እስከ ስምንት ከዜሮ ክላስም ጀምሮ ሁሉም ተመጋቢዎች ናቸው። ዋናው ዓላማው ተማሪዎች የሀገር ገንቢዎች ናቸው፣ የሀገር ተስፋ ናቸው። ሀገር የሚገነባው ዛሬ ላይ ተኩኖ ነው፣ የነገውን የምታስበው ና እነዚህ ህጻናት እየራባቸው ትምህርት እንዳያቋርጡ፣ በረሃብ ምክንያት ትምህርታቸውን እንዳያጡ፣ ደብተር ይዘ ስትመጣ ሰው ደብተር እንዳለ ያውቃል። ልብስ ለብስም ባትለብስም አትሊስት እርቃንን ትምህርት ቤት አትመጣም፣ ይታወቃል ምንም ቢሆን። ነገር ግን ባዶ ሆድን ስትመጣ ማንም አያውቅልህም እና ያንን ክፍተት መንግስት እንዲሞላ ነው ዋናው ዓላማው። በከተማ አስተዳደሩ እየተሰሩ ያሉ ስራዎች ትውልድን የመቅረጽ ተልእኮ ያላቸው ናቸው የሚለው የአዲስ አበባ ትምህርት ቢሮ መሰል ስራዎችን በማጠናከር የተሻለ ዜጋ የማፍራት ተልእኮውን ለመወጣት ቢሮው ከሚመለከታቸው ጋር ሁሉ በትብብር እንደሚሰራ ገልጿል። ይህ ሀገር የሚገነባው በትውልድ ነው። ትውልድ ሲገነባ የሚጠበቅበትን ኃላፊነት ሊወጣ የሚችለው ታችኛው የትምህርት ደረጃ ላይ ተማሪዎች ላይ ሲሰራ ነው ማለት ነው። እነዚህ ህጻናቶች ላይ የሚደረገው ማንኛውም ኢንቨስትመንት ለነገ ሀገር ግንባታ አስተዋጽኦ እንደሚያደርግ ነው የምናምነው። ይህንንም አጠናክረን እንቀጥላለን። የምገባ መርሃ ግብሩ የተጀመረባቸው ትምህርት ቤቶች ውስጥ የሚያስተምሩ መምህራንም የምገባ መርሃ ግብሩ ዝቅተኛ የኑሮ ደረጃ ላይ ያሉ ህጻናትና ታዳጊዎችን ብቻ ሳይሆን ሁሉንም ህጻናት በእኩል መድረክ ለማስተማር እድል ይሰጣል ይላሉ። ድካም አለ። በሚማሩበት ሰዓት ላይ ሳይበሉ እየመጡ ማንቀላፋት፣ በትምህርት አቀባበላቸው ላይ መድከም ሁኔታ ይታያል። አሁን ግን ባለፈውም እንደዚህ አይነት የተወሰነ እርዳታ ነበረ። አሁን ግን የተሻለ አጠቃላይ ተማሪውን ያቀፈ በመሆኑ ሁሉም ኢኳላይዝ የመመገብ ሼር አሁን ዛሬው እንኳን ያየ ነው። በጣም ደስ የሚለው እና ቆንጆ ነው መንግስት ያደረገው ነው የምለው። በይፋ የተጀመረው የተማሪዎች ምገባ አገልግሎት ሳይቆራረጥ ከ300,000 በላይ ተማሪዎችን ተጠቃሚ ያደርጋል የሚለው የአዲስ አበባ ከተማ አስተዳደር በትምህርት ዘርፍ ላይ የሚሰሩ ስራዎች ቀጣይነት ያላቸው ናቸው ይላል። አንድ ነገር ግን እርግጠኛ ሆኜ የምነግራችሁ ለከተማ ነዋሪም የምገባ ፕሮግራሙ እየጨመረ ይሄዳል እንጂ አይቀንስም። ዩኒፎርሙ በየአመቱ አዳዲስ ዩኒፎርም እናሰራል እንጂ አናቆምም። ይሄኛው ለከተማ ነዋሪ ቃል የምንገባ ነገር ነው። ምክንያቱም አዲስ አበባ ከተማ ከሌሎች ክፍለ ከተሞች ከሌሎች ወረዳ ክልል የተሻለ ኑሮ የምንኖርበት ይመስላል ለብዙ ሰው። ኦፍኮርስ የተሻለ ኑሮ የምንኖርበት ነው፣ ምንም ጥያቄ የለውም። ግን በዛው ልክ ደግሞ እርዳታ የሚፈልጉም ደግሞ ነዋሪዎች ያሉበት ከተማ ስለሆነ ከተማ አስተዳደሩ ኃላፊነት ወስዶ በሀገራዊ ስሜት የሚሰራቸው እነዚህ የትውልድ ግንባታ ስራዎች ላይ ናቸው። ተገቢውን ትኩረት ለትምህርት ዘርፉ በመስጠት ለኢትዮጵያ ተስፋ የሚሆኑ ህጻናትን ለማፍራት በትምህርት ዘርፉ ላይ ያሉትን ችግሮች በመለየት መፍትሄ መስጠት ስራዎች ይሰራል ያለው የከተማ አስተዳደሩ በምገባ መርሃ ግብሩ ስራም ለበርካታ እናቶች የስራ እድል መፍጠር መቻሉን ገልጿል። 41 አባላት ያሉት ብሔራዊ የእርቅ ሰላም ኮሚሽን ተቋቁሞ ስራውን ከጀመረ ወራቶች ተቆጥረዋል። ኮሚሽኑም ቅድመ ሁኔታዎችን ሳያከናውን ቆይቶ አሁን ላይ ከክልሎች ጋር ለመስራት የሚያስችለውን የስራ ስምምነት በማድረግ ላይ ይገኛል። በብሔራዊ እርቅ ሰላም ኮሚሽን ሰብሳቢ በብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል የተመራ ቡድንም ከደቡብ ክልል ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ጋር በጽህፈት ቤታቸው ተገናኝተው መከረ ሲሆን የስራ ስምምነትም አድርገዋል። የሚፈለገውን ሀገራዊ ግብ ለማግኘትም በትብብር መስራት አስፈላጊ መሆኑን የብሔራዊ እርቅ ሰላም ኮሚሽን ሰብሳቢ ብፁዕ ካርዲናል ብርሃነ ኢየሱስ ሱራፌል ተናግረዋል። የተሰጠውን የተልእኮ ለማሳካት ከክልል መስተዳድሮች ጋር አብሮና ተቀናይቶ መስራት አስፈላጊ መሆኑ ስለታመነበት የእርቀ ሰላም ኮሚሽን አባላት ወደ የክልሎች በመጓዝ ከክልል ርዕሳነ መስተዳድሮች ጋር በእርቀ ሰላም ጉዳዮች ዙሪያ መወያየት፣ አብሮ መስራት አስፈላጊ ነው። ለረጅም ዓመታት በተለያዩ ማህበራዊና ፖለቲካዊ ሁኔታዎች ምክንያት የተፈጠሩ የቁርሾ ስሜቶችን ለመፍታት እውነትና ፍትህን መሰረት ያደረገ እርቅ ሰላም ማካሄድ ያስፈልጋልም ብለዋል። የኢትዮጵያ ሕዝቦች ተከባብረውና ተጋግዘው
በመላ ሀገሪቱ በነጻነት ተንቀሳቅሰው ለመበልጸግ የተመቻቸ እድል እንደሚፈጠር ይታመናል። በመሆኑም የተደራረቡ የቁርሾ ስሜቶችን ለማከም እውነትና ፍትህ ላይ መሰረት ያደረገ እርቀ ሰላም ማውረድ አስፈላጊ ነው። ኮሚሽኑ ለሚያከናውናቸው ተግባራትም ደቡብ ክልል ሙሉ ድጋፍ ያደርጋል ያሉት የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ሀገር በቀል የግጭት አፈታት ሴቶችን ለሰላም ግንባታ ማዋል ጠቃሚ ይሆናል ብለዋል። ደቡብ ክልል የብዝሃነት ጸጋ ያለው ክልል ነው። ብዙ ብሔር ብሔረሰቦች አሉ፣ ብዙ ቋንቋዎች አሉ፣ ብዙ ያልተነገሩ ኢትዮጵያ ልትኮራባቸው የሚችሉ አስተዳደራዊ ስርዓቱም እና ትልቅ ከእያንዳንዱ ብሔረሰብ ልንማር የምንችለው የደረጀ ባህል አለ። ይህንን አጉልቶ አውጥቶ ለሰላም ግንባታ ማዋል ያስፈልጋል። እናንተ በዚህ ክልል ለምሰሩ ስራ ሁሉ ከጎናችሁ ሆነን አብረናችሁ የምንሰራ መሆኑን ላረጋግጥላችሁ ፈልጋለሁ። የዜጎችን የኑሮ ደረጃ ለማሻሻልም ሆነ ለተለያዩ ጥያቄዎች ምላሽ ለመስጠት ቁርሾችን መፍታትና ሰላምን ማረጋገጥ ያስፈልጋል ያሉት ምክትል ርዕሰ መስተዳድሩ ከእልህኝነት መውጣትና ቅን አስተሳሰብን ማጎልበትም እንደሚያስፈልግ ተናግረዋል። ከእልህ ወጥተን እኔ ያልኩት ካልሆነ ከሚል አስተሳሰብ ወጥተን ከተደጋገፍን ሁሉ ነገር እጃችን ላይ አለ። ዛሬ ሰው በቅጣት አይደለም መማር ያለበት። ሁሉንም ነገር መፍታት የሚቻለው ሰላም ሲኖር ነው። የጎደለው የሚሞላው ሰላም ሲኖር ነው። እጦቱ የሚቀረፈው ሰላም ሲኖር ነው። ሰላም ከሌለ መስራት አይቻልም። ክልላችን፣ መንደራችን፣ ሰፈራችን ሰላም አድርገን ደግሞ ሀገራችንን ሰላም አድርገን ሁሉም አካባቢ ያለ ኢትዮጵያዊ የበለጠ ፍቅር እንዲኖረው የበለጠ ወንድማማችነት እህትማማችነቱን እንዲያጠናክር ማድረግ በጣም ያስፈልጋል። የእርቀ ሰላም ኮሚሽኑ በሐዋሳ በሚኖረው ቆይታም ከተለያዩ የህብረተሰብ ክፍሎች ጋር ውይይት የሚያደርግ ይሆናል። 12ኛው የሰንደቅ ዓላማ ቀን ሲከበር የኢትዮጵያ ሰንደቅ ዓላማን አስመልክቶ በህዝብ ተወካዮች ምክር ቤት ውይይት ተካሂዷል። ውይይቱ አሁን ላይ በሀገሪቷ ሰንደቅ ዓላማን አስመልክቶ የሚነሱ የተለያዩ አመለካከቶችን ወደ አንድ ማምጣት በሚቻልበት ሁኔታ ትኩረቱን ያደረገ ሲሆን አሁን ላይ የሚታየው የሰንደቅ ዓላማ አጠቃቀም የኢትዮጵያን ህገ መንግስት ያከበረ ነው ወይ የሚሉና ሌሎች ጥያቄዎችም ተነስተዋል። ወደ ውይይት እስከመጣ ሚሻሻልም ከሆነ በጋራ አግሪመንት እስኪሻሻል ድረስ ግን የሀገሪቱ ህልውና በሚረጋገጥበት ጉዳይ ላይ እኔ ባንዲራ ላይ ያለው አሁን በህግ ቢደገፍ ተገቢ ነው። በኢትዮጵያ ደረጃ ህጋዊ የሆነ ባንዲራ አለን። በህጉ መሰረት ይሄ ባንዲራ ነው ባንዲራችን። መሀሉ ላይ አርማ አለው። ስለዚህ ሌላ ባንዲራ ይሁን የሚባል ከሆነ ህግ ተከትሎ ነው መሆን ያለበት። ለምንድን ነው የህግ ማዕቀፍ የማይኖረው? በዚህ ዙሪያ ቀጣዩ ትውልድ እኮ እየተወዛገበ ነው ያለው። የትኛው ነው ህጋዊ የትኛው ነው ህገ ወጥ የሚለውን ነገር ልጆቻችን እየተወዛገቡ ያለበት ሁኔታ ነው ያለው። ከህዝብ ተወካዮች ምክር ቤት አባላት የተነሱ ጥያቄዎችን በተመለከተ በሰንደቅ ዓላማ ዙሪያ ያሉ ልዩነቶችን ለመፍታት ለውይይት ዝግጁ መሆናቸውን አወያዮቹ ተናግረዋል። ህግ ማስከበሩን በአንድ ጎን ለዲሞክራሲ የከፈትነውን በር በአግባቡ እንዳይዘጋ ትርጉም ሰጥተን፣ በሌላ በኩል ደግሞ በተከፈተው የዲሞክራሲ ምህዳር ውስጥም ሆነን ለህግ የበላይነት ቆመን መስራት ከቻልን እኔ የማይስተካከል ነገር ያለ አይመስለኝም። ይሄ ማለት ግን በሰንደቅ ዓላማ አሁን ባለው ሰንደቅ ዓላማ ልዩነት ያላቸው ወገኖች አይስተናገዱም ማለት አይደለም። ይስተናገዱ ይገባል፣ ሊደመጡ ይገባል። ህጋዊ ህግ ባስቀመጠው አግባብ ህጋዊ መንገድ መሄድ የሚገባቸው አግባባ ኢንካሬጅ ልናደርገው ይችላለን። ምክንያቱም ልዩነትን መቀበል ማስተናገድ አብረን መስራት አለብን ብለን እስካመን ድረስ ማለት ነው። እኔ አረንጓዴ ቢጫ ቀዩ ላይ አይደለም ችግር ያለ የሚመስለኝ፣ አርማው ላይ ነው ችግር ያለው። ስለዚህ እሱንም ያንን ልዩነት የሚያነሳው የህብረተሰብ ክፍል እንደገና በአርማው ትክክለኛነትና ህጋዊነት ላይ ያለው ደግሞ ሌላው የህብረተሰብ ክፍል መወያየት፣ መነጋገር፣ አንድ ላይ መምጣት አለብን። በስምምነት በመግባባት በጋራ ነው ይሄን መስራት ያለብንም ይመስለኝ። በማስገደድ እና በመቅጣት
ይህን ሰንደቅ ዓላማ የጋራችን ልናደርግ የምንችልበት እድል ያለ አይመስለኝም አሁን ባለንበት ሁኔታ። የሰንደቅ ዓላማ ቀን አከባበር ባለፉት 2 ዓመታት ለምን መቀዛቀዝ አሳየ? ዜጎች ለሀገር ክብር የተዋደቁለት የሰንደቅ ዓላማ ቀን በአደባባይ ባክበር ለምን አልተቻለም የሚሉ ጥያቄዎችም በውይይቱ ተነስተዋል። በስቴዲየም ደረጃ ስናከብር የነበረውን የባንዲራ ቀን በግቢ ደረጃ ብቻ ማክበራችን አግባብነት መስሎ ስለማይታየኝ ምክንያቱ ምንድነው? ስቴዲየም ለምን አልተከበረም የሚለው ለውጡ ከመጣ በኋላ የተፈጠሩ ክፍተቶች አሉ። እኛ ጥሪ አድርገን ወደ አደባባይ ስንወጣ ሌላው ደግሞ የኔ ባንዲራ ነው ብሎ ይዞ ሲመጣ በዚህ መሃል ትኩሳቶች ባሉበት ግጭቶች ገና በየቦታው ባልበረዱበት ሁኔታ የግጭት ምንጭ መሆን የለብንም። ባንዲራው ላይ ሰንደቅ ዓላማው ላይ የሚደረገው ክርክር ለወደፊት ሊቀጥል ይችላል በሕግ አግባቡ። ግን ቀስ በቀስ ሰንደቅ ዓላማውን በአደባባይ ወደ ምናከብርበት ወደ ተለመደው አካሄድ መመለስ ያስፈልጋል ብዬ አምናለሁ። የሰንደቅ ዓላማ ቀን በሀገር አቀፍ ደረጃ ሲከበር ዘንድሮ 12ኛው ነው። የሰንደቅ ዓላማ ቀን በተወካዮች ምክር ቤት ሲከበር የታደሙ ዜጎች ለሰንደቅ ዓላማ ተገቢውን ክብር መስጠት አለበት ሲሉ አስተያየታቸውን ሰጥተዋል። ቶማስ ያሉን አስተያየቱን ያሰባሰበው ሰንደቅ ዓላማ እንግዲህ ለኢትዮጵያውያን ትልቅ ስም ነው። ሰንደቅ ዓላማ ሲባል ራሱ ልዩ ስሜት ነው የሚፈጥረው። በተለይ ጀግኖች አባቶቻችን እቺን ሀገርም እኮ ሀገር ያደረጓት እስካሁን ያቆዩንም በዚች በሰንደቅ ዓላማ ስም ነው እና ሰንደቅ ዓላማ ለኢትዮጵያውያን ትልቅ ቦታ አለው ማለት ይቻላል። እኔ ይሄ ባንዲራ ቀን መከበር ተገቢ ነው ብዬ ነው ምላም። ባንዲራ ለእኔ ልቤ ውስጥ ያለው ማንነትን ኢትዮጵያዊነትን የሚገልጽ ትልቁ አካል ነው። ለእኛ ክብራችን ነው፣ ሞገሳችን ነው፣ ህይወታችን ነው። ከእግዚአብሔር በታች ለሀገራችን መለያችን ነው። ኢትዮጵያን ኢትዮጵያዊነት የሚያሳውቅ ትልቅ አርማ ነው። ሰንደቅ ዓላማ ማለት የማንነታችን መለያ፣ የእኛነታችን መኩሪያ፣ የአንድነታችን መኖሪያ ነው ብዬ ነው ማስበው። እንደ እኔ አመለካከት ማለት ለዚህ ሰንደቅ ዓላማ ብዙ መስዋዕት ተከፍሎበታል። አባቶቻችን ደማቸውን አፈሰው አጥንታቸውን ከስክሰው ያገኟት ታሪክ ነች። ይችን ሰንደቅ ዓላማ በአንድነት ይዘን ማስቀጠል እንዳለብን አምናለሁ። ሰዎች ግን አንዳንድ ቅሬታ ያላቸው በአሁን ባለው ሰንደቅ ዓላማ ላይ አይወክለንም ወይም ደግሞ ሊሻሻል ይችላል የሚሉ ሀሳብ ያላቸው ወገኖች በተለያየ መልክ የተለያየ ሰንደቅ ዓላማ ሲጠቀሙ እናያለን። ነገር ግን የኢትዮጵያ ሰንደቅ ዓላማ በዘመናት ውስጥ ክብሩ አይነካም። ያንተ የኢትዮጵያ ሰንደቅ ዓላማ ክብሩ ተነኳል ማለት ተዋርዷል ማለት እኛም ተዋርደናል እኛም ወድቀናል ማለት ነው። እንደምናየው ይኸው በየተለያዩ ፖለቲካ ድርጅቶች ይህ ሰንደቅ ዓላማ አይወክለንም ምን የሚሉ ሁኔታዎች ሁሉ እየተፈጠሩ ነው እና በጣም ነው የሚያሳስበኝ። እኔ ወደፊትስ ምንድን ነው መሆን ያለበት? አሁን ዛሬ እዚህ ጋር የገባነውን ቃል ኪዳን የኢትዮጵያ ሕዝብ በሙሉ መግባት ነበረበት ብዬ ነው የማስበው። ይሄ ባንዲራ ልዩነት አለ ተብሎ ንትርክና አንዳንድ ትርክት የሚፈጥሩት ምሁራን ናቸው። ተማርን የሚለው አካል ነው። የኢትዮጵያ ሕዝብ እኮ ችግር የለበትም። እኔ ኮከብ እኖራ ለእኔ ችግር የለብኝ። ኢትዮጵያዊነትን መገለጫ ነው። ነገር ግን ይህንን ሁኔታ ማስተካከል ያለበት መንግስት። በሰንደቅ ዓላማ መለያየት ለውጥ ይመጣል ብዬ አልጠብቅም። እኔ ሰንደቅ ዓላማ አንድ ነው፣ ሌላ ሰንደቅ ዓላማ እንደሌለ እናምናለን። መንግስትም ህገ መንግስትም ህዝብም በዚህ ሰንደቅ ዓላማ ስር የሚኖር ይመስለኛል። ይህን ሰንደቅ ዓላማ አምኖ ይህን ሰንደቅ ዓላማ አክብሮ የማይከተል ትውልድ ለህገ መንግስቱም ተገዥ አይደለም፣ ለሰንደቅ ዓላማውም ተቀባይነት አለው ብዬ አላስብም። እኔ ሰንደቅ ዓላማን ማሻሻል የሚቻለው የመጀመሪያው ጉዳይ ህገ መንግስትን በማሻሻል ነው። ህገ መንግስት ለዚህ ሰንደቅ ዓላማ እንደምታውቀው በህገ መንግስቱ አንቀጽ 3 መሰረት ነው የኢትዮጵያ ሰንደቅ ዓላማ የሆነው። ስለዚህ ህገ መንግስታዊ ማሻሻል ሀሳብ ሲቀርብ በህገ መንግስታዊ ሀሳብ ውስጥ ታክሎ ሰንደቅ ዓላማው በዚህ መልክ ይቀየር ማለት ይቻላል። ምንም ችግር ያለበት አይደለም ማለት። ይሄ ግን ፍላጎት ብቻ ሳይሆን የአብዛኛውን ህዝብ ድጋፍና ፍላጎት ማንጸባረቅ መቻል አለበት።